ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ የኖህ ሚዲያ ቤተሰቦቻችን እንደምን አላችሁ? የሐምሌ 19 ማለትም ማክሰኞ አመሻሽ የተሰሙና መደመጥ ያለባቸውን መረጃዎች ይዘንላችሁ መጥተናል። ክቡራትና ክቡራን የኖህ ሚዲያ ቤተሰቦቻችን እናንተም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ ያልን ወደ መረጃዎቹ እናልፋለን። ቅዱስ ፓትርያርኩ ወደ አሜሪካ ለመሄድ በቦሌ ኤርፖርት በተገኙበት ወቅት አብሯቸው ሊጓዙ የነበሩም ህገወጥ ቅርሶች ተያዙ በማለት የሚነዛው አሉባልታ መሰረተ ቢስ መሆኑ ተገለጸ። ብፁዕ ቅዱስ አቡነ ማቲያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወጨጌ ዘመንበረ ተክለ ሃይማኖት ለሕክምና ወደ ሰሜን አሜሪካ እንደሚሄዱ መገለጹን ተከትኖ ትናንት ምሽት ቅዱስነታቸው የአሜሪካ ጉዟቸውን መጀመራቸው ተገልጿል። ቅዱስነታቸው ለሕክምና የሚሄዱ ቢሆንም በአዲስ አበባ ኤርፖርት በተገኙበት ወቅት ከመንበረ ፓትርያርክ ጠቅላይ ጽፈት ቤትና ከብፁዕ ቅዱስ ፓትርያርክ ልዩ ጽፈት ቤት ተፈቅደው በአድራሻ ለሚመለከታቸው የመንግስት አካላት የተጻፈ ህጋዊ ደብዳቤ እያለና ሂደቱ ትክክለኛ ሆኖ ሳለ አንዳንድ የማህበራዊ ትስስር ገጽ ተጠቃሚዎች ከቅዱስነታቸው ጋር ህገወጥ ቅርስ ከሀገር ሊሸሽ ሲል ተያዘ እያሉ የሚነዙት አሉባልታ መሰረተ ቢስ መሆኑ ነው የተገለጸው። ከጉዳዩ ጋር ተያይዞ የተዋህዶ ሚዲያ ማዕከል ያነጋገራቸው እማኞች ስለ ሂደቱ ህጋዊነት በመግለጽ የሰነድ ማስረጃም ጭምር እንዳለን የገለጹት ቅዱስነታቸው ሁለት ጽላቶችን፣ ሶስት የወርቅ የእጅ መስቀሎችን፣ የግል ንብረታቸውና ስማቸው የተጻፈባቸውን አምስት አዲስ እትም የግዕዝ መጽሐፍ ቅዱስና አንድ ሊትር ቅባ ሜሮን ይዘው ለመሄድ ለቦሌ ኤርፖርት ቅርንጫፍ ጽህፈት ቤት በጻፈ ደብዳቤ ጥያቄ መቅረቡን የተዋህዶ ሚዲያ ማዕከል አረጋግጧል። ተዋህዶ ሚዲያ ማዕከል ከታማኝ ምንጮች ባገኘው መረጃ መሰረትም በተለያዩ ማህበራዊ ድረገጾች በሰበር ዜና እየተላለፈ የሚገኘው በአባቶች ሻንጣ ውስጥ ተደብቀው የነበሩ ቅርሶች ተያዙ የሚሉ መረጃዎችም መሰረተ ቢስ መሆናቸውንና ቅዱስ ፓትርያርኩም ለአገልግሎት ይዘዋቸው የሚጓዙ ንዋያተ ቅድሳት መሆናቸውንና ህጋዊ ሰነዶች የተዘጋጁላቸው መሆናቸውም ተገልጿል። መላው ኦርቶዶክሳውያን ካልተረጋገጠ መረጃና ፍጹም ሐሰት ከሆነ ማናቸውም የመረጃ ሂደቶች ራሳቸውን እንዲጠብቁም መልእክት ተላልፏል። ከዚሁ ጋር በተያያዘ ብፁዕ ቅዱስ አቡነ ማቲያስ ዳላስ ኤርፖርት ሲደርሱ ሁለት ቡድን እንደተጠበቃቸው ተገለጸ። ብፁዕ ቅዱስ አቡነ ማቲያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወጨጌ ዘመንበረ ተክለ ሃይማኖት በአሜሪካ ዳላስ አየር ማረፊያ ሲደርሱ በቦታው የተገኙ የእምነቱ ተከታዮችና የሃይማኖት አባቶች በሁለት ቦታ ነበር ተከፍለው የጠበቋቸው። ይህም በኤርፖርት ሰራተኞች ግራ የሚያጋባ ነበር የተባለ ሲሆን የኤርፖርት ሰራተኞች ሁለቱንም ወገን ካነጋገሩ በኋላ የጸጥታ ስጋት በመፍጠሩ ብፁዕ ቅዱስ አቡነ ማቲያስ በሌላ በር እንዲወጡ ተደርገው ምዕመናኑም ወደ የቤታቸው መመለሳቸው ተዘግቧል። በሌላ መረጃ የሸዋ ፋኖ አመራሮችና የአማራ ፋኖ አመቻች ኮሚቴ አባላት ይግባኝ ተቀባይነት አገኘም። በዛሬ ጠዋቱ ችሎቴ የተከሰሱበት መዝገብ ተዘግቶ ወደ አዲስ አበባ እንዲዘዋወሩ ብይን የተሰጠባቸውና ይግባኝ የጠየቁት የሸዋ ፋኖ አመራሮችና የአማራ ፋኖ አመቻች ኮሚቴ አባላት ይግባኝ ተቀባይነት አግኝቷል። በዚህም ወደ ፌዴራል ይዘዋወሩ የሚለው ክስ ውድቅ ሆኖ በሌላ የክስ መዝገብ ተከፍቶባቸው ዋስትና እንዲጠይቁ መወሰኑ ተሰምቷል። ከዚሁ ጋር በተያያዘ የአማራ ፋኖ በባህር ዳር አባላት ከእስር በነፃ እንዲለቀቁም ፍርድ ቤት መወሰኑ ተሰምቷል። ይህ በእንዲህ እንዳለ ለነፃነታችንና እየተጣሰ ላለው የፍትህ ስርዓት ማንኛውንም ዋጋ ለመክፈል ዝግጁ ነን ሲሉ 14ቱ የአማራ ፋኖ አንድነት አመቻች አባላት ገልጿል። ዛሬ በባህር ዳር ጠቅላይ ፍርድ ቤት በነ ዶክተር ወንደሰን አስፋው መዝገብ የቀረቡት የአማራ ፋኖ አንድነት አመቻች አባላት ከባህር ዳር ወደ አዲስ አበባ ሊወሰዱ መሆኑ ታውቋል። በዛሬው የባህር ዳር ጠቅላይ ፍርድ ቤት ችሎት ውሎ የፌዴራል መርማሪ ፖሊስ መዝገቡ ተዘግቶ 14ቱ ፋኖች ከባህር ዳር ሰባታሚት ማረሚያ ቤት ወደ አዲስ አበባ አራዳ ምድብ ችሎት የመጀመሪያ ደረጃ ፍርድ ቤት ተላልፈው ይሰጡ ሲል የፌዴራል መርማሪ ፖሊስ የባህር ዳር ጠቅላይ ፍርድ ቤትን ጠይቋል። የተከሳሽ ጠበቆች በበኩላቸው የመዝገቡን መዘጋት የማይቃወሙት መሆኑን ገልጸው ከባህር ዳር ጠቅላይ ፍርድ ቤት ወደ አራዳ ምድብ ችሎት የመጀመሪያ ደረጃ ፍርድ ቤት ሊሄዱ የሚችሉበት ምንም አይነት የህግ አግባብ አለመኖሩን ጠቅሰዋል። ተጠርጣሪዎቹ
የተጠረጠሩት እንዲሁ በባህር ዳር ከተማ መሆኑና ጉዳዩም የፌደራል ኃላፊነትና ውክልና ያለው የባህር ዳር ጠቅላይ ፍርድ ቤት እየተመለከተውና የያዘው ጉዳይ በመሆኑ ወደ ፌደራል አራዳ ምድብ ችሎት የሚያስኬድ ምንም አይነት ህጋዊ አግባብ የሌለው መሆኑን ገልጿል። አራዳ ምድብ ችሎት የፌደራል የመጀመሪያ ደረጃ ፍርድ ቤት የባህር ዳር ጠቅላይ ፍርድ ቤትን የሚያዝበት ህጋዊ መሰረት የለውም ብሏል። አፋኙ ቡድን ከዚህ በፊት ከሰባት አሚት ማረሚያ ቤት ንጹሃንን አፍኖ እንደወሰደው ሁሉም አሁንም ይህንኑ ለመድገም ካልሆነ በስተቀር ወደ አዲስ አበባ አራዳ ምድብ ችሎት የሚሄዱበት ምክንያትም የለም። 14ቱ የአማራ ፋኖ አንድነት አመቻች አባላት በበኩላቸው ከህግ አግባብ ውጭም በማይታወቅ አፋኝ ቡድን ተይዘን የትም የማንሄድ መሆኑን አፋኙ ቡድንም ይህንን ህዝብ ሊያቅልን ይገባል ሲሉ ተናግረዋል። ነገር ግን ህግ በመጣስ አፍኖ ለመውሰድ ሙከራ ካለ ግን ለነጻነታችንና እየተጣሰ ላለው የፍትህ ስርዓት ስንል ማንኛውንም ዋጋ ለመክፈል ዝግጁ ነን ሲሉ ገልጸዋል። በሌላ መረጃ የኦሮሚያ ክልል መንግስት ዜጎችን እኩል ለማየት ባለመፍቀዱ በማንነታችን ተለይተን እየተገደልን ነው ሲሉ የሆሮ ወረዳ አማራዎች አማረዋል። የኦሮሚያ ክልል መንግስት ዜጎችን እኩል ለማየት ባለመፍቀዱ በተደጋጋሚ በማንነታችን ተለይተን እየተገደልን ነው ሲሉ የሃሮ ወረዳ አማራዎች አማረዋል። አንድ አባትም በማንነታቸው በግፍ ተገድሏል። ነዋሪነታቸው በሆሮ ጉሩ ዞን ሻምቡ ከተማ 02 ቀበሌ የሆኑት አቶ ይመር መላኩ ይማም የተባሉ አባት በአሸባሪውና ወራሪው ባለ ቆንዳላ የኦነግ ሸኔ አባላት በጥይት ተገድሏል። የተገደሉትም ሐምሌ 16 2014 ከቀኑ 7 ሰዓት አካባቢ በሻምቡ ዞን ሆሮ ወረዳ ነው በእርሻ ማሳቸው ውስጥ በስራ ላይ ያሉ። በሶስት ባለቆንዳ ላይ የአሸባሪውና ወራሪው ኦነግ ሸኔ አባላት በሶስት ጥይት ተቀጥቅጠው የተገደሉት አቶ ይመር መላኩም የስድስት ልጆች አባት ነበሩ። በእለቱም ምንም እንኳን ድርጊቱ የተፈጸመው ከሻምቡ ከተማ በቅርብ ርቀት መሆኑ ቢታወቅም በአካባቢው የነበሩ የመከላከያና የፌደራል ፖሊስ አባላት ፈጥነው ሊደርሱ አልቻሉም ተብሏል። ይሁን እንጂ ሚኒሻዎችና የከተማው ፖሊስ አስከሬን ለማንሳትና ቀብር ለማስፈጸም መድረሳቸው ተገልጿል። በወቅቱ በአካባቢው በእርሻ ስራ ላይ የነበሩ ሴቶችና ሌሎች ገበሬዎችም ሸሽተው ከጥቃቱ አምልጠዋል። የአማራ ተወላጆችን በማንነታችን ተለይተን በተደጋጋሚ እየተገደልን፣ እየተፈናቀልን፣ እየታገትንና እየተዘረፍን በመሆኑ ጥበቃ ሊደረግልን ይገባል ሲሉ እየተማጸኑ ቢሆንም በኦነግ ሸኔ የዳቦ ስም አማራውን በጅምላ በመጨፍጨፍ እየተስፋፋ ባለው የኦሮሚያ ክልላዊ መንግስት ዘንድ ተሰሚነት እንዳላገኙ ይናገራሉ። ኦሮሚያ የአማራው የደም መሬት በመሆኗ ከቦታ ቦታ ተንቀሳቅሰን ለማረስ፣ ለማልማት፣ ለመገብየት እንጨትና ውሃ ይዞ ለመመለስ እንኳን አልቻልንም ሲሉም አማሯል። የሚመለከተው አካል መፍትሄ ሊሰጠን ይገባል በሚል በተደጋጋሚ ጥሪ ብናደርግም እንደ ዜጋ ቆጥሮ ለጥያቄያችን መፍትሄ የሚሰጠን አካል አላገኘንም። የምትችሉ ሁሉ እርዱን ሲሉም ተማጽኗል። በሌላ መረጃ የቁልቢ ገብርኤል የንግስ በዓል በሰላማዊ ሁኔታ መጠናቀቁ ተገለጸ። በየዓመቱ ሐምሌ 19 የሚከበረው የቁልቢ ገብርኤል ንግስ በዓል በደመቀና በሰላማዊ ሁኔታ መጠናቀቁን የምስራቅ ሐረርጌ ዞን ፖሊስ ገልጿል። የምስራቅ ሐረርጌ ዞን ፖሊስ መምሪያ ኃላፊ ኮማንደር ናስር መሐመድ እንደገለጹት በበዓለ ንግሱ በመቶ ሺዎች የሚቆጠሩ ከሀገር ውስጥና ከውጭ የመጡ ምዕመናንና ሌሎች እንግዶች ታድመዋል። በዓሉም በደመቀ ሃይማኖታዊ ስነ ስርዓትና በሰላማዊ ሁኔታ ተጠናቋል ብሏል። በዘንድሮ ንግስ በዓል የስርቆት ወንጀል በፈጸመ ተጠርጣሪ ላይ በስፍራው የተቋቋመው ጊዜያዊ ፍርድ ቤት የሁለት ዓመት እስራት መወሰኑን የገለጹት ኃላፊውም ይህም ከባለፉት ዓመታት ከተፈጸሙ የወንጀል ድርጊቶች እጅግ ማነሱን የተናገሩት በመንገድ ትራፊክ በኩል ምንም አይነት የትራፊክ አደጋ ለመድረሱንም ኮማንደር ናስር ገልጿል። ለወንጀል ድርጊቶችና ለትራፊክ አደጋው መቀነስ ምዕመናኑ ቀደም ሲል በተለያዩ ሚዲያዎች የተላለፉትን የጥንቃቄ መልእክቶች ተግባራዊ ማድረግ በመቻላቸው መሆኑን አመልክቷል። እንዲሁም በስፍራው የተሰማራው የጸጥታ ኃይል ያከናወነው የተቀናጀ ስራ ለውጤቱ ማማር ከፍተኛውን ድርሻ እንዳበረከተ አስረድተዋል። እንደዚያ ዘገባ በቁልቢ ገብርኤል ንግስ በዓል ላይ የተገኙት ምዕመናን በዓሉ መጠናቀቁን ተከትሎ ፈጣሪያቸውን በማመስገን ወደ መጡበት አካባቢ በመመለስ ላይ ናቸው። በሌላ መረጃ አልሸባብን ብንመክተውም ከዚህ በኋላ ዝግጅት ማድረግ ያስፈልጋል ሲሉ ርዕሰ መስተዳደር ሙስጠፌ ማመር ተናገሩ። የሶማሊያው እስላማዊ ታጣቂ ቡድን አልሸባብ በሶማሌ ክልል ውስጥ የከፈተው ጥቃት የኢትዮጵያ የጸጥታ ኃይሎች መክተው መመለሳቸውን የክልሉ ርዕሰ መስተዳደር አቶ ሙስጠፌ ማመር ለቢቢሲ ተናግሯል። አቶ ሙስጠፌ አልሸባብ በኢትዮጵያ ላይ የፈጸመው ጥቃት አሁን ካለው ቀጠናዊ ሁኔታ ጋር ተያይዞም ዝግጅቶች ተጠናክረው መቀጠል እንዳለባቸው ያሳየ ነው ሲሉ ተናግረዋል።
በኢትዮጵያ መንግስት አሸባሪ ተብሎ የተፈረጀውና መቀመጫውን ሶማሊያ ያደረገው አልሸባብ ካለፈው ሳምንት ረቡዕ ጀምሮ በተለያዩ አቅጣጫዎች ወደ ኢትዮጵያ ድንበር ዘልቆ በመግባት በሶማሌ ክልል ውስጥ ጥቃቶችን ከፍቷል። ርዕሰ መስተዳድሩ አቶ ሙስጠፌ አልሸባብ ባለፉት ቀናት ጥቃት ከማድረሱ በፊት በክልሉ የተለያዩ የጸጥታ ስጋት እንዳልነበረ ለቢቢሲ ገልጿል። ታጣቂ ቡድኑ ጥቃት ማድረሱ እንዲሁም ታጣቂ ቡድኑን ለመከላከል የተወሰደው እርምጃ ወደፊት የሶማሌ ክልልን ጸጥታን ለማረጋገጥ ዝግጁነት እንዲኖር እድል ይፈጥራል ሲሉም አስረድተዋል። ከዚህ በኋላ እንዳንዘናጋ እድል ስለሚሰጥ የተሻለ ሁኔታ አለ ብዬ ነው የማምነው ሲሉም አቶ ሙስጠፌ መሐመድ ለቢቢሲ ተናግሯል። ከቀናት በፊት የእስላማዊ ቡድኑ ታጣቂዎች ለቁጥጥር አስቸጋሪ በሆነውና ረጅሙ የሶማሊያና የኢትዮጵያ ድንበር በኩል ከፍተኛ ቁጥር ያላቸውን ታጣቂዎቹን በማስገባት ጥቃት ሰንዝሯል። የሶማሌ ክልል ልዩ ኃይል ወደ ኢትዮጵያ ግዛት ዘልቀው ከገቡ የአልሸባብ ታጣቂዎች ጋር ካለፈው ሳምንት ረቡዕ ጀምሮ በተለያዩ የድንበር አካባቢዎች ላይ መዋጋታቸውን የክልሉ መንግስት ገልጿል። ጥቃቱ የተፈጸመው ሶማሊያ ከኢትዮጵያ ጋር በምትዋሰንባቸው የድንበር ከተሞች ላይ ሲሆን በሁለቱም ወገኖች ዘንድ የተለያየ መጠን ያለው ጉዳት መድረሱ በወቅቱ ተዘግቦ ነበር። ይህንን በአልሸባብ የተከፈተውን ጥቃት ለመከላከል የአገር መከላከያ ሰራዊት ወደ ክልሉ መሰማራቱን የሶማሌ ክልል መንግስት አስታውቋል። አልሸባብ በሶማሊያ ውስጥ በስፋት የሚንቀሳቀስ ታጣቂ እስላማዊ ቡድን ሲሆን ከአልቃይዳ ጋር ግንኙነት እንዳለውም ይነገራል። ቡድኑ በሶማሊያ ውስጥ የበርካታ ሰዎችን ህይወት እያጠፋም በርካታ የቦምብና የደፈጣ ጥቃቶችን ሲፈጽምም ቆይቷል። ቡድኑ ከሶማሊያ ባሻገር በኬንያ ውስጥ ተደጋጋሚ ከባድ የሽብር ጥቃቶችን የፈጸመ ሲሆን ጥቃቱ እስከ ኡጋንዳ ድረስ የዘለቀም ነው። አልሸባብ በኢትዮጵያ ላይ ጥቃት እንደሚፈጽም በተደጋጋሚ ሲዝት የቆየ ቢሆንም ከሙከራ ያለፈ ጥቃት ግን አድርሶ አያውቅም። አሁን ታጣቂዎቹ ድንበር ተሻግረው የከፈቱት ጥቃት ያልተጠበቀ ነው ተብሏል። አልሸባብ ወደ ኢትዮጵያ ድንበር አስርጎ ያስገባቸው ታጣቂዎቹ የከፈቱትን ጥቃት ተከትሎ የሶማሌ ክልል ልዩ ኃይል በወሰደው እርምጃ ወደ 200 የሚጠጉ የቡድኑ አባላት መገደላቸው ተገልጿል። ቡድኑ ባለፈው ሐሙስ ለሮይተርስ እንደተናገረው በፈጸመው ጥቃት ከ80 በላይ የልዩ ኃይል ፖሊስ አባላትን ገድያለው ማለቱ ይታወሳል። ውድ የኖህ ሚዲያ ቤተሰቦቻችን የዛሬ ሐምሌ 19 ማለትም ማክሰኞ አመሻሽ መሰናዶቻችን ይህንን ይመስሉ ነበር። መረጃዎቻችንን ከወደዳችሁ ላይክ፣ ሀሳብ አስተያየት ካላችሁ ኮሜንት፣ መሰለ ሀገር ውስጥ ትኩስና ወቅታዊ መረጃዎች በፍጥነት እንዲደርሷችሁ ቻናሉን ሰብስክራይብ ማድረግ አይርሱ እያልን በዚሁ ተሰናበትን። ሰላም።